እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩን ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ እና ኡስማን ብን ሁለተኛው ደግሞ ምንድነው ካንተ ወደኛ የሚመጣ እንደ ልቡ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነው ተቀበሉ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته السلام عوي سردت وجودة حابشة أن على ما ويت أربعة سبعة كفل يوم إن شاء الله عز وجل على فوق برنامجنا جعفر رضي الله عنه وأرضاه لتنسى بتكس بكوم بلوم نجاشي رحمة الله عليه كوجن تنينت لحق ما بممرت لا جعفر فرد ولت بسلام نورو منم إمينا نجر يلم عايزواتشو أني كنا نتقارن أبا مالت يا ዋሉልንን ውለታ ነበር እያየ ነው በዛሬው ፕሮግራማችን እንሻላ ከጃፈር ጋር ተያይዞ ሊጠቀሱ የሚገቡ ነጥቦች ይቀራሉ እና እነሱን ቋጫቸው ይላሉ ረዳት ፕሮፌሰር አደም ካሚል ምን ይሆን የቀረው ከኛው ጋር ሁኑ ብስምላ መርሓባ ሕያኩም እዚ ጋ እንግዲህ ባለፈው ታሪክ እንዳየ ነው ከሳሽ ነበረ ክስ ተመስርቷል ተከላካይ አለ ዳኛ አለ ታዛቢዎች አሉ ችሎት ነው የተካሄደው አሁን በዛ ላይ የውሳኔውን ውጤት ስናይ አንድ የመጀመሪያ የዲፕሎማሲው ጠንካራነትና ብልህነትን አሸነፎ መውጣቱን የእሱን ሀያልነት ተላቅነት በሳልነት ምክንያቱም የመረጣቸው ቃላቶች ለክርክሩ ብዙ አሳማኝ መሆናቸውን ከዳኛው ከነጃሽ ንጉሱ ጀምሮ እስከ ታዛቢዎች ድረስ ልባቸውን የቀማ ውሳኔያቸውን የቀሳዊቶቹ እኳ እንኳ ውሳኔ ለዳኛው ወይም ለንጉሱ እንኳ ቢሰጥ ድጋፋቸውን ቢሰጡ እንኳ ያ ውድቅ የተደረገበት መድረክ ለዚሁ ሁሉ በመምቃቱ ይሄ ሀያልነቱን ያሳያል ሁለተኛ በአቋሙ መጠናከር ማለት ተከታዮችም ሆነ ወይ አብረውት የነበሩትን ባልደረቦችን እሱም ሆነ ቃላቶችን አሳምረው ራሳችን እናድናለን ብለው ውሸትንና ሌላች ነገሮችን አለመጠቀሙ ይህም በሳልኑት ያሳያል በፈጣሪውና ነቢዩ ለም በሰጡት መመሪያ ጽኑ እንደነበረ የሚያሳይ መድረክ ነው ሀቅ የያዘምን ጊዜም የማይሸነፍ መሆኑን የተረዳንበት መድረክ ነው እውነት ምንጊዜም እውነት ነው ውሸት ምንጊዜም ውሸት ነው እውነት ከሆነ እውነት ሆኖ ይቆያል ውሸት ሆነ ዋጋ የለውም ማለት ነው ያጋልጣል ስለዚህ የዛን ሁኔታ ያየንበት ነው ሌላው ደግሞ ተዚህ ትምህርት የምንወስደው እውነት የያዘ ምንጊዜም ከፈጣሪው ድጋፍ እንደሚያገኝ ፍትህ እንደሚያገኝ ዋአንቱ ላለውነይ ኩንቱ ሙሚንን የሚለውን አንቀጽ በመያዝ ونأتنا أمين سكون درس الحق من ربكم يعني لم يتكبروا بات ما دركنا حق كازا ومن يتكل الله يجعل له مخرجا الله أن يفرى ما في تيوني أما يجعل الله تعالى بأله ومسرت يزيهان كاز يتتكبر بات إيه بجعفر بقول يتعينه عمري بلاس يزوي ما تاون كبو بسال النتو دبلو تنكر داهي النتو ويب تنقل ውድቅ የሆነበት ዋጋ ያጣበት መድረክ መሆኑንም እገነዘባለን በነጃሽ በኩል በዚህ ውሳኔ ዛሬ የተባበሩት መንግስታትም ሳይቀር ሰብአዊ መብት የዓለሙ የተቸገረበት ብዙ ነገሮች አሉ ከ400 ዓመት በፊት ግን በዛ ቤተ መንግስት በዚህ ሂደት ላይ በዚህ ችሎት ላይ በዚህ ጉዳይ ላይ በተሰጠው ውሳኔ ምን አይነት አለም አቀፋዊ ደንቦች ተፈጠሩ የሚለውንም አብሮ መዳሰሱ ያስፈልጋል አንደኛ ይዞ የመጡትን ጉቦ እናንተ የጋራ ያህል ወርቅ እንኳ ብታመጡልኝ ውሳኔች ነበረች የጋራ የሚያክል ወርቅ ብታመጡልኝ ጉቦ ማለቱ ነው እኒህን ሰዎች አሳለፊ ያልሰጣችሁም ነበር ውሳኔው ማለት ሙስና ውድቅ የሆነበት ሙስናን የተዋጋ በዛሬ ዓለማችን ትልቁ ችግር የእያንዳንዱ አገር ችግር የእያንዳንዱ ስርዓት ችግር ሙስና ሆኖ ትልቁ በሽታ እሱ ነው መፍትሄ በአመት ትሪሊዮን ዶላር ነው በሙስና የሚባክ ነው ብዙ አገሮች በኢኮኖሚ ምሽ መደመዱት ለህዝባቸው ለችግር ለረሃብ የሚጋለጡት ለስራ አጥነት የሚጋለጡት የሙስና ችግር ነው ስለዚህ በዛ ሰዓት ውስጥ ከ400 ዓመት በፊት ሙስና መዋጋት በእኛ እንደተጀመረ ይህ አንዱ ታሪካችን የሚያሳየን ነው እንግዲህ ያን ውሳኔ ስናየው ስናጤ ነው ማለት ነው ሌላው የተጠርጣሪ ወንጀለኛ አይባልም ማስረጃ ካልቀረበ በድረስ የሚል ህግ አለ። ይሄ በወንጀለኛም ህግም በፍትዊም ደረጃ አለ እነህ ሰዎች ተከሰሱ ነጃሽ ክሱን ሰምቶ አደለም ቀጥታ ይዛችሁ ውሰዱ ብሎ ቁሳያችሁ አላለለፍርዱሳአልቸኮለም አቅርቡልኝና ለምን እንደመጡ ለምን እንደመረጡ ምን ይዘው እንደመጡ ሳላቅ ውሳኔ አልሰጥም ነው ያለው ማለት አልሞታሀመ መበሬ ሀታ ጠትቡት ዳነትሁ አንድ ተጠርጣሪ ማስረጃ እስካልቀረበበት ምስክርነት ልተሰጠበት ድረስ ወንጀለኛ ሊባል አይችልም የሚለውም ደንብ እዚሁ እንደተወለደ ነው ሌላው የሃይማኖት ነጻነት ያን ጊዜ ኮነ እጃሽሰልመ አደለም በኋላ ኮነ የሰለመው አልተጠየቀም ደግሞ በዛም ጊዜ ማለት በያዘው እምነት እንዳለ የነበረው ይህም ውሳኔ ሰጥ ስለዚህ የሃይማኖት እናንተ ማረፊያ ተደርጎላቸዋል እምነታቸ እነሱ መሰከሩ እኮ በኋላ እሙ ሰለማም እንዳላቸው ጃፈርም እንዳለው ለመጀመሪያ ጊዜ በነፃ እምነታችን የሚለውን የሚያዘውን አካሄድ ማለት መካ ውስጥ እኮ መስገድ መጾም ክልክል ነበር እኮ ምክንያቱም ስልምና ሃይማኖት ማመንም ነው መተግበርም ነው ሁለቱም ክልክል ነበር መካ ውስጥ ማመኑም ክልክል ነው መተግበሩም ክልክል ነው እዛ ግን እምነታቸውን ይዘው የበታዘዙት መሰረት እንዲተገብሩ ሙሉ ድጋፍ ተሰጣቸው አዩ ይህም የሃይማኖት ነጻነት የተረጋገጠበት የፖለቲካ ትገኝነት የተረጋገጠበት እኒ ሰዎች እኮ ስደተኞች ናቸው ኬላ ሰብረው እኮ ነው የመጡት ባህርንጥ ሰው እኮ ነው የመጡት ያምኖ ግን ይዞ አልሰጣቸውም ያለ እኔ ፍቃድ ያለ ያለ መግቢያ ቪዛ አልገባቸውም እኳ አላላቸውም እናንተ ሹሞች ናቸው በአገሬ ነው እኳ ያላቸው በቃላት አይገናኙ በዘር አይገናኙ በአለባበስ አይገናኙ በቋንቋ አይገናኙም እኮ አ ይሄም የፖለቲካ ጥገኝነትን የተረጋገጠበት ነበር የሰብአዊ መብት ማክበር ዛሬ ዓለማችን የተቸገረው ሰብአዊ መብት እኮ መባጣት እኮ ነው መንግስቶች የሚከሰቱት ስርዓቶች የሚከሰሱት ሰብአዊ መብት የሁሉ ጭፍጨፋ ኮ ምናየው ዛሬ ዘመናችን አሁን ቁርሶ አንድ ጣቢያ ከፍተው አልጀዚራ ቢክፈቱ በሙሉ እኳ እልቂት ነው ተገደለ ነው ይሄ ሰብአዊ መብት የተከበረበት የሰው ልጅ ክብሩን የተጠበቀበት ያም የተወለድበት በዛን ጊዜ ነበር ለዚህ ብሎ እኮ ነው የሲሪያ ስደተኞች ወደ ማቅዶኒያ ያላፈው ሜጀር ሊገቡ ድንበር ላይ እንዳሉ ይደበደቡ ነበር እኮ በዱላ ፖሊሶች እኮ ይመቷቸው ነበር ወደ ከንትሩን ጥሰው እንዳይገቡ በዛን ጊዜ ነበር ጋዜጠኛው 12 ሚሊዮን አዳማጭ ተከታታይ ባለበት ጀዚራ ጣቢያ የነጃሽ ያለ ይሄል ነበር የነጃሽ ያለ አንደኛው ክፍለ ዘመን እንዴት በዚህ መሬት ላይ አንድ የፈታዊ ንጉስ ምክንያቱም የሚሰደዱት የሚደበደቡት ሙስሊሞች እኮ ናቸው ችግር አጋጥሟቸው እኮ ነው የመጡት እነኛ ምኮ ያን ጊዜ ሙስሊም ነበሩ ሙስሊሞቹ ነው ሲሰደዱ እኮ ነው የተንከባከባቸው ነጃ ሰልሞ አይደለም እንዴት በያ አንደኛው ክፍለ ዘመን አንድ ነጃሺ ይጠፋል በዚህ መሬት ላይ ፈልግ በመሬት አውሮፓ ሄዱ ኢስያ ሄዱ አረቡ ሀገር ቶሎ የነጃሺ ምሳሌ እኮ ጠፍቶ እኮ ነው የነጃሺ ምሳሌ እኮ ቢኖር በዚህ መሬት ላይ በአሁኑ ሰዓት እነኛ ሰዎች ኮተቀ በተንከባከበ ነበር እነኛ ስደተኞች ህፃኑን አቅፎ ረሃቡ ሃጥሙ እየተረበረባቸ እያለቀሱ ባህር ውስጥ እየገቡ እየሞቱ በጀልባዎች ያ ባለበት ሁኔታ ላይ ኮ ነጃሽን የመሰለ ፍትዊ ንጉስ ቢኖር በዚህ መሬት ላይ በአሁኑ ሰዓት የትም አለም የትም አለም እቺ መሬት እስካን ደረስ ፈለግነው እንሄድ የእሱ ምሳሌ ቢኖር አው አንድ ውጤት ባመጣልኝ ነበር ጣፍቶ እኮ ነው ስለዚህ አሁን አለ የሚለኝ አሜሪካም ይሁን እንግሊዝም ይሁን ጀርመን ሁን ጀርመኗ ቻንስለር አንጌላ ማርኬል ምንድን ነው አለችው ተወነጀለች የቀን ሰራተኞች በርካሽ ስለምታገኝ በሯን ከፍታ ስደተኞቹን እየተቀበለች ነው ተባለች ምንድን ነው አለች እኛ በመድረክ ላይ እኛ ባ አንደኛው ክፍለ ዘመን የነጃሽ ብሳሌ ብንሆን ነውር ነው ወይ ማለት የዛ ፍታዊ ንጉስ ስለዚህ ይሄ እኮ ነው ታሪካችን እኔ እዚህ ላይ ነው እንግዲህ ልንኮራበት የምገባው እኛ ይሄ ነጃሺ ያን ጊዜ አሜሪካዊም አይደለም እንግሊዛዊም አይደለም ጀርመናዊም አይደለም ሀበሻዊ ነበረ ያን የመሰለ ንጉሱ የነበረና ሀገር እኮነን ስለዚህ እነኚህ ደቦች በሙሉ የተወለዱት ከፖለቲካ አንጻር ስናያቸው የምን የተባበሩት መንግስታት የምን አውሮባ ህብረት የምንንትን በሙሉ ያፈት ሁሉ ውሳኔ ያገኘበት ያ ተግባራዊ የሆነበት መነሻ ደንቦች ዛሬ ዓለማችን ሰልጥነናል በልጽገናል ጠፍር መንኮራኩርን ይዘሩ ለጨረቃ ወጥተናል በሚሉበት ሰዓት ላይ የፍትህ ጉዳይ ግን በዛን ጊዜ ነጋ ተግባራዊ ነበር ለዚህም ነው ነቢዩም ስለ ላ ሰለም በመጀመሪያ ላይ የማይበድል ሀቀኛ ንጉሥ ያለባት ፍትሐዊ ንጉሥ ያለባት እሱ ጋር ማንም በደል የማይደርስበት የእውነት ምድር ብለው ሲሰይሙ በነቢዩ መሐመድ ስ ሰለም ያ በተግባር የታየበት ለዚህ ብሎ ጃፈር ያ ነቢዩ የሰነዘሩትን አራት ፍሬ ቃላት በተግባር እንዲታይ ተግባራዊ እንዲሆን ያደረገ ባለሙሉ ስልጣን አምባሳደር ነበር በዛ መድረክ ላይ እንግዲህ የስደቱና የዛ ቆይታው ሌላው ደግሞ ምንድንለው የበሳልነቱና ውጤቱን በማያታቸውም ነቢዩ ለ ላ ሰለም ለ16 ዓመት ቆይታ አሁን ያሉ በዘመናችን መሪዎች አንድ ዲፕሎማሲ ሲመደቡ አራት ዓመት አምስት ዓመት ቢያራዝሙ ስድስት ዓመት ነው ከዛ በላይ ያቆዩት ይቀይሩታል በአሰራር ደረጃ ተራዘመለት ሚባለት ከስድስት ዓመት ነው አሚድ ዲፕሎማሲ የዲፕሎማሲዎች ዋና ሀላፊ ተብሎ ይመደባል በቆይታው የተነሳ የነግን ጃፈር 16 ዓመት ቆይታ አድርጓል ውጤት ነበረ ያስመዘገበው ለምን ያንስትራጅ ቀይሱ ነቢዩ ስለ ሰለም በሳልነቱን አዩ ቆራጥነቱን ጀብድነቱ ጀብድነቱን አዩ ውጤት አሳየ ለመሪው ውጤት አሳየ የምንለው ምንድ ነው አምርን የመሰለ ደሄትር አረብ ያንን ተከራካይና የማይሸነፍ ለመጀመሪያ ጊዜ ሲሸነፍ ረጃ ኮፋ ሁኔን ይላሉ አረቦች ማለት በሄደበት ጫማ እርቃኑን ተመለሰ የሚ አባበላለ አምር ለመጀመሪያ ጊዜ አንገቱን ደፍቶ ሲመለስ ለመጀመሪያ ጊዜ በዛ መድረክ ላይ ተሸንፎ ሲመለስ የመካ ቁረሾች አምኔታቸው ከዛ በኋላ ነው አምር ተሸነፈ እና መር ና መነጋገሪ አምርን ካሸነፈ ነጃሲ ያ የውጭ ንጉሥ እኛ የበደልናቸው የገረፍናቸው እነቸው እምነታቸውን በመቀበላቸው ቋንቋችንን የሚያውቁ ባህላችንን የሚያውቁ ው ዘር የሆኑ ሄደው ሀበሻ እዛ ንጉስ ውስጥ ፍት አገኙ እውነትም የያዙት ነገ እነት ነው ብ ነቆደስ ና እንደገና እንዳስቡ የተደረገው ስለዚህ የጃዕፈር እዛ ማሸነፍና የነጃሽ ውሳኔ መካ ውስጥ ይበልጥ ሀምዛና እና ዑመር ወደ ስልምና እንዲገቡ በርም ከፈተ ምን ለ ዚህ ነው አንዱ ውጤት ከዛ በኋላ 16 ዓመት በሃላፊነት መራ አንድም ጊዜ እንዲትመለስ አልተባለው ለምን እዛ ያለውን ሪዘልፍ ኃይል?

ያ ባለሙሉ ስልጣን አምባሳደር በሳሉ አስፈላጊ ከሆነ ዴሌጌሽን እኮ በየጊዜው ይመጣል ይልክ እኮ እሱም አልተወም እያላከ መረጃዎችን ያገኛል እኮ ምን ለውጥ እንዳለ ያል ግን ይዘህ ተመለስ የሚባለው ጥሪ እስከሚመጣ ድረስ የአለቃውን ትእዛዝ ለማክበር ነው ያሳለፈው አዩ ይሄም አንዱ በሳልነቱን ያሳያል ነቢዩም ላ ለምን አቆዩት ያን 16 ዓመት እዛም ጋር እንደሆነ ምንድን ነበረ እዛም የተወለዱትን ስለ ነቢዩ ስ ላ ሰለም ባግራውንድ እየሰጠ 16 ዓመት አማ ቢንት ካልድ ና ብዱላ ብን ጃፈር እነህ ከነቢዩ ጎን ሆነ እኳ አደለም ስለ እዛ የእሱ ሚስት በሌላ በኩል ልጆቹን በማስተማር እዛ የሚወለዱትን እያሰባሰበች በማሰርጠን ስለ ነቢዩ ስ ታሪክ በማሳወቅ ስለ ስልምናው እንዴት እንደመነጨ እንዴት እንደተሰደዱ ስለ ስደቱ አላማ ግንዛቤ እንዲኖራቸው እሷም ሌላዋ ዲፕሎማሲ ነበረች ጃፈር ሚስት ያ ሁሉ ያሳልፈዋል ሁለቱ ብዙ መስዋዕትነት ነው ጃፈር ሚስቱ የከፈሉት በልጆቹም በማሳደግ በመንከባከብ በመጠበቅ ግንዛቤ እንዲኖራቸው ጃፈር ከቤተ መንግስቱ ጋር ያለውን ግንኙነት በማንቀሳቀስና በመጠበቅ ይሄን ያሳለፉበት ጊዜ ነበር በዚህ አልተብቃቁም በዛ ቆይታቸው ሌሎች ሀበሾች እንዲሰልሙ ወደ ነቢዩ እንዲመጡ የማድረጉ ሂደት ነበረ أهونم مستمرو على تقارت أمن بر جعفر هلا في النتوم بقى بابو يتوتا ما تشند من مل من مل استدرجة نبيو صلى الله عليه وسلم هاي لا شو تتناكره يا مكان مكة بس دستنيو عام تجرا صلح الحديبية كتدرجة بهلا وده ما الناس إن فتحنا لك فتح مبين عمله بتعلى مالت بكهلا فرتوا على بزنك زي بيانس بيانس وده حديبية مقصية جوان دشارات متو ደጋፊ እና አማኞችን ይዘው ሄዱት ሌላው እንዳለው ነው መዲና ላይ ስለዚህ መካን እንደሚከፍቱ አበሰራቸው ትልቁ ችግር የነቢዩ ለ ላ ሰለም የመካ ጉዳይ ነበረ ከመካ ነው የተሰደዱት ከመካ ነው የተገደዱት ከመካ ነው የታሰሩት ከመካ ነው የተሰደዱ ተከታዮቻቸው ጥሪውንም ሲያስተላልፉ ማቀብ የተደረገባቸው መኪ እሳቸውም ሊገሏቸው ከታቀደው ሴራ ከተጠነሰሰው እዛው መካ ውስጥ ነበረ። አሞ ከዛው የተከታተሉ ግን በመዲና ዙሪያ ሲያካሂዱ የነበረው ዘመቻም የከሸፈው ከሸፈ ድል ያደርገው አንድ ብቻ ይሁን ብቻ እናደርግ እንችላለን ያም የነቢዩ ሰለላሁ ዐለይሂ መመሪያ በመጣስ የተከሰጠ ነው ያ ከመሆኑ ጋራ በመጨረሻ ግን የመካ መከፈት ሲያበስራቸው ያን ጊዜ እንግዲህ እስልምናው መሰረጣ አለ ነው ተረጋገጠ በዛን ጊዜ ነበር እንግዲህ ነቢዩም ሰለላሁ ዐለይሂ ማሰባሰብ የፈለጉት ለዚህ ብለው መልክተኛቸው ቀደም ምሲል አብደላ ብቸኛ ዲፕሎማሲ ከዚህ ከነብዩሆን እየተነሳ ወደ ሀበሻ እየሄደ ለጃፈር አዳዲስ የቁርን ክሰት መውረዳቸውን መመሪያዎች መውረዳቸውን የሚመግበው የነበረው ስለ ሂደቱ ግንዛቤ ሰጥ የነበረው ልዩ ምልክት መጣ በዛን ጊዜ አንደኛ ያ እስልምናውን ያቅ የነበረ በልቦ እ14 ዓመት። ነቢዩም ስለ በመጀመሪያ ዞር ስለሙ የሚል ጥሪ እኳ አላስተላለፉም ለንጉሶች ነቢይነታቸውን የሚያሳውቅ ብቻ ነበረ ከስድስተኛው ዓመት ግን ህጅራ በኋላ ከሱልሕ በኋላ ለእያንዳንዱ ንጉስ ሲልኮ የነበረው ስለሙ የሚል ጥሪ ነበር በዚህ አይነት ወደ ነጃሽም ከተላከው አብደላ ዶሚሪ ነጃሺ ስልምናውን እንዳውጭ እንዲቀበል ሻሃዳው እንዳረግ የሚል ጥያቄ ነበረ ያንን በማን በዛው በልዩ ዲፕሎማሲያቸው እጅ በጃፈር ፊት እምነቱን ሰጠ ሻዳውን አደረገ መልሱን ደብዳቤውን ላከ በአጎትህ ልጅ በልዩ ዲፕሎማሲ እጅ እስልምና ተቀብያለ ብሎ ላከላቸው ይሄ በስድስተኛው ዓመት ሂጅራ ነበር በሰባተኛው ዓመት ይጅራ መካ ለመክፈት ዝግጅ እያደርጉ ስለነበር ሀበሻ የነበሩትም የተወለዱትም ያሉትም በሙሉ መልስልኝና ይዤ መካ እንዲገባ መካ እንዲከፍት ነው ብሎ ላኩበት ያን ጊዜ እንግዲህ መልክተኛው አብደላት ሜሪ መልስልኝ ያን ጊዜ ሁለቱም መርከብ አዘጋጅተው ጃፈርም ከ16 ዓመት በኋላ እዛ የተወለዱትንም ጭምር በሁለት መርከብ ተጭነው የአሪሃ አንዱ አሪሃ ያለበት የነጃሽ ልጅ ስልሳዎቹ አበሻዎች ሌላው ደግሞ እና ቤነዘር ያሉበት ብዙ አበሻዎችም ያሉበት በጃፈር ባለበት መርከብ ወጥተው ጉዟቸውን ጀመሩ ይሄ እንግዲህ የጉዞው ተልኮ አለቀ ስራ6 ዓመት ቆይታ በኋላ እዛ ትክክለኛ ዲፕሎማሲነቱን ተወጣ ከዛ ቀጥሎ አለው ደግሞ የጃፈር ጉዳይ ምን ይሆናል አሁን የጃሃዱ ጉዳይ ሊመጣ በዚህም አልተመካከም ጃፈር እስቲል በሰባተኛው አመት ሂጅራ እዛ ሜቶ ለድቱን ሁሉ ሚዞ ሀበሾችን የያዘው መርከብ ሰመጠ እሱን የያዘውና እና ቢነዘር ያያዙት ከይበር ደረሱ ከፊሎ መዲና ገባ በዛን ጊዜ እንግዲህ ኸይበር ላይ ነቢዩ ص ሰለም በእለቱ ይበርን ከፍተው ነበር ምክንያቱም የሁዶች ከመዲና ካሳደዷቸው በኋላ ኸይበር ላይ ካምባቸውን ከፍተው ነበር ወደ መካ ለመጓዝ በይበር በኩል ማለፍ ያስፈልግ ነበረ ለነቢዩ ص ሰለም ግዲ ወጃዓለ ሚንዱ ንዛሌ ከፈትሐን በቁርኑ ከመካ መክፈት በፊት ኸይበር መከፈት ነበረባት ኸይበርን መክፈት ነበረባቸው ኸይበር ላይ ትግራቸውን አድርገው ከፈቱ አሸነፉ ይሁዶችን ከዛ በኋላ ያን እለት ጃዕፈርም ከይበር ደረሰ ነቢዩም ለ ላ ሰለም አላ ሳዩ ከ ስድስት ዓመት ቆይታ በኋላ ለመጀመሪያ ጊዜ ሲገናኝ ነው ከነቢዩ ጋር አሽባህተ ከልቂ ወሉቄ ያሉት እኔ ንመልኬ ንምትመስለ ያጎቴ ልጅ በጣም የሚወዱት ያ ባለሙሉ ስልጣን አምባሳደራቸው ድልነ የተጎናጠፈ መምናኖችን ጠብቆ በሰው አገር ያቆየ በማንኛው ልደሳ ቢመቅደሚ ጃዕፈሪን ኦ ቢፈትሒ በጃዕፈር መንጣት ብቻ ነው ወይ በከይበር መከፈት ያን ጊዜ ቅንድቡ ላይ ሳሙት በናፍቆት ነበራ ሲጠብቁት የነበረው ቅንድቡ ላይ እሱ የሀበሻ ጭፈራ ንግሩን ሰቅሎ እየዞረ ደስታውን ገለጠላቸው ከዛ በኋላ ግን አሁን መዲና ተመለሱ ይሄ ሰባተኛው ዓመት ሂጅራ ነው ነቢዩ ስለ ላ ላ ነበራቸው መካ እንግዲህ እንትን ብለው አጋጣሚ ከስድስተኛው ዓመት ሂጅራ በኋላ ነቢዩ ስለ ልዩ መልእክቶኞቻቸው ምን ነበር እያዘሉ የሚሄዱት ስለሙ የሚል ጥሪ ነበረ ለኪስራ ልከዋል ለግብፁም ልከዋል ለእንትናም ልከዋል። ለሂረቅል ሁሉም ለነጃሽም ደርሶታል ብቸኛ ይሄን ጥሪ የተቀበለ አክብሮ ከዙፋኑ ወረድ ብሎ ነጃሽ ብቻ ነበር የሂረቅሉ አምታታ የሮሙ መሪ ስልጣኔስ አገሬስ ህዝቤስ ምን ይለኛል የሚል ነገር የኪስራው ደብዳቤውን ቀደደ መዘቀ ላሁ ስልጣን አሉ በስራ የነበረው የሂረቅሉ ተጠሪ የክፍል አገር ገዥ ነቢዩ ወደዛ ማንን ነበር የላኮት አልሓሪስ ይብነ ዑሜር አልአዝዲ ባል ልዩ መለክተኛቸውን ነበር ወደ ማን ነው የላኮት የኪስራ ተጠሪ የነበረው አልሓሪስ ቢን አብ ሸመር ይባላል የበስራው ገዥ ተላኪው ማሪስ ነው ይ ማሪስ ነው አሁን አልሓሪስ የነቢዩ መልእክተኛ ከደረሰ በኋላ እንግዲህ እስልምናን ቀበሉ የሚል ጥሪ ነው እንዴት ደፍሮ ይሄን ደብዳቤ ይጽፍልኛል አንተ የሱ ምልክተኛ ከሆንክ ብሎ በሰይፍ አንገቱን ቆርጦ ይገለዋል ምልክተኛ የነብዩ ምልክተኛ አልሐሪት ብን የዚድ አላሚሪን ሲገለው ያ መረጃ ሲደርሳቸው ነብዩ በጣም አዘኑ አንደኛ ህገ ወጥ ነበር አንድ ምልክ አጃቢ የለው ሰራዊት የለው የታጠቃ አደለም እኮ ልዩ ምልክተኛ ነው አንድ መልእክተኛን መግደል ህገ ወጥ ነበር ራሱ አሳፋሪ ነበረ በዚ የተነሳ ነብዩ በጣም ተበሳጩ አዘኑ ለዚህ ብለው በቀላ ማድረግ ፈለጉ ለዛ የሙእታ ጦርነት ሊመጣ ነው ጃፈር ያም የተወጣው ሀበሻ ውስጥ ሃላፊነቱ እንዳለ ሆኖ ምን ነበር በተደጋጋሚ የበድር ጦርነትም አለፈኝ የውሑድ ጦርነትም አለፈኝ የከንደቅ ጦርነት አለፈ ብሎ ተበሳይቶ ነበረ ጃፈር ማለት ያም እንደከፈሉ ሌላ ኳ ሀላፊነት ግን በጦር ሜዳ አለማገኘቴ በርሶ ጎን ቁረሾች ጋር አለመከላከሌ ቁረሾችን ይሄ በሱ አመለካከት እንደጉድለት ጉድለት መርጦታል ስለዚህ ለማንኛውም አስፈላጊ ለሆነ ጦር ሜዳ መድቡኝና ልሂድና ተሳትፎ የላሳይ ብሎ ይጠይቃቸው ነበረ ያን ጊዜ እንግዲህ የሙእታ ጦርነት ሊመጣ ነው የሙዕታ ጦርነት አሁን እንዳልኩት እሳቸው ዝግጁ እያደርጉ መካን ለመክፈት ነቢዩ መካን ከመክፈታቸው በፊት ግን ሩሞችን ትልሽ ማስደንገጥ መቅጣት አስፈላጊ አገኙት በተለይ መግታቸውን በገደሉበት አካባቢ የተገደሉበት አካባቢ ለዚህ ብለው ሰራዊታቸው መለመሉ ወደ 3 የሚሆን ይሄ የሙዕታ ጦርነት ሊመጣ ነው እዛ ላይ መሪዎችን ማን ማን እንመደቡ በመጀመሪያ ዘይድ ብን ሀዲሳ ዘይድ ከተሰዋ ጃዕፈር ብን አቢ ጣሊብ አሉ ጦሩ ከተሰዋ አሉ በደስታ ተቀበለው ይሄ ምደባ ሰራዊት ይዘው ጉዞቸው እንጀመሩ ነው ሞእታ በጆርዳን አካባቢ የምትገኝ ቦታ አካባቢ የደረሱ ፍልሚያው ፊትለፊት የጠበቃቸው ሩሞች መቶ ሺህ እንግዲህ መሐመድ ሀይል ያሰማርቶ አዘጋጅቶ ላከ የሚለውን ተገንዝበ ነበር መረጃ ደርሷቸዋል ስለዚህ የመጨረሻ ቅጣት እንሰጠዋለን ብለው መድበዋል ነቢዩ ሰለም ለሶስቱ መሪዎች ምናሏቸው እኔ መደብኩት ዘይድ ብን ሐሪሳን ከዛ ጃዕፈርን ከዛ ብደላ ብን ከዛ ውጭ ሶስቱም ከተሰዉ ሙስሊሙ ሰራዊት የፈለገውን የጦር መሪ ይምረጥ ብለዋል ይሄ መመሪያ ሰጥተዋል አሁን ፍልሚያው ግጥሚያው ስንት ለስንት ነበር ሩሞች መቶሽ አዘጋጅተዋል ከነሱ ጋር ደግሞ የሚተባበሩ ከአረቡ ለነሱ ተገዥ ለሆኑ አረቦች ክርስቲያኖች ማለት ነው ወይ ሀገሮች ወደ መቶ ሺ ሁለት መቶ ሺ ለመቶ ሺህ ነው ጦርነቱ ቀ ጀመረ ባንዲራውን የያዘው አብደላ ቢረዋሀ ነው ጃፈር ማን ላይ ሁለተኛ ሰው ሆኖ ነው እየተዋጋ አለው ተያያዙ ሲዋጉ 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 አብላ ብ ረዋ ው ዘይድ ብን ሳቢ ተሰዋ ያን ጊዜ ጃፈር ተቀበለ ገና ነው እየተፋለመ ነው ቀኝ ቀኝጁ መቱት መጀመሪያ ደረጃ ፈረሱ ላይ ሆኖ ነበረ የሚዋጋው ከፈረሱ ላይ ወረደና በምድር ሆኖ መዋጋት መዋቃት ሁለት ሞቶ ሺህ ለሶስት ሺህ ነው ፈረሱን ሊማርኩትና ሊወጡበት ሲፈልጉ እግሩን በሰይፍ ቋረጠው ፈረሴ ከሚማረክ ሳይጠቀሙበት ቢቀር ይሻላል አለ ከዛ በኋላ የእሱን እጅ ቃኝ እጁን ቋረጡ መቶት በግራ እጁ ልክ የሙሳብ ታሪክ ሊደገም ነው ዚህም ላይ በግራ እጁ ሳያዘ በኋላ ግራጁንም እጁን በእንትኑ ያዘው በተቋረጠው በልቦ በክንዶቹ ከዛ በኋላ አንገቱን ሲሉ ወደቀ ከዛ በኋላ አብደላ ተቀበለ እሱም ተሰዋ እዚ ላይ ነብዩ ሰለላሁ ዐለይሂ መዲና ላይ ቁጭ ብለው ልክ በሳተላይት እንደሚደርሳቸው ነበር ለሷቢዎቻቸው ዳይሬክት ይደርሳቸው አልመረጃው አሁን ዘይድ ተሰዋ ጃፈር ተረከበ ጃፈር ተሰዋ አብደላህ ቢን ተረከበ ተሰዋ ከዛ በኋላ ሙስሊሙ ማን ይመርጣል ካልድ እንግዲህ ጨረስ ነው መሰለ ሰአቱ ካለው ንቋጫውና በሚቀጥለው ፕሮግራም ሌላ ስለሚስቲል ትንሽ ረዘ ስለምት የሚቀጥለው ክብራት የፕሮግራማችን ታዳሚዎች የጃዕፈርን ረላ ን አረዳ ጀቢነትና ገድል ነው እያየን ያለ ነው በሙዕታ ጦርነት ከሀበሻ እንደመጡ ቀጥታ ወደ ሙዕታ ጦርነት መሪ ሆነው ገቡ በጣም የሚገርም ነው 16 ዓመት አምባሳደር ሆነው ቆይተው የመጡቱ ሰሃበይ መዲና ላይ ተወሰነ ጊዜ ቢቆዩ እስከ ፈትሁ መካ ዛም ቢቆዩ ጥሩ ነበረ ግን አላህ ይሻው ሆነና ነቢያችን ሰላዋቱ ረቢ ወሰላሙ አለ ያንን ተልኮ ጫርሰው ሲመጡ ሌላ የህይወት ዋስትና የሚያስፈልገው ወይም የህይወት መስዋዕት ወደሚያስፈልገው ተልእኮ አዲስ ተልእኮ ወደ ሞታ ጦርነት ገብተዋል ሞታ ጦርነት ቀላል አይደለም 3000 እና 200 ሺህ ጠላት ጋር መግጠም በጣም ከባድ ነው ገን የሆነ ሆኖ አለፈ አላኩል ይሃል ጃፈር رضی الله እዚያም ጀግንነታቸውን አሳይተው በአላህ መንገድ ተሰውተዋል ከሳቸው ጋር በጀነት አላህ ያገናኘንና መጨረሻ ላይ ኢንሻአላህ ስለሳቸው የምንለው ይኖራል እያሉ ነው ረዳት ፕሮፌሰር የዛሬው ፕሮግራም በዚህ አብቅቷል ስደት ወደ ሓበሻ እና ዓላማዎቹ በሚል ርእስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ ላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጀ ወደ ሳመራ በግሩን ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድና ና ዑስማን ብን ጠልሓ ሁለተኛው ደግሞ ምንድነው ነው ከአንተ ወደ የሚመጣ እንደ ልቡ እንዲገባ ከእኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነውመር አልተቀበሉም